ሰላም ውድ የአንዳፍታ ሚዲያ ተከታታዮቻችን፣ የቱርክ ሁኔታ በጣም በስቷል። ፕሬዝዳንት ረጂብ ጣይብ ኤርዶገን ኢትዮጵያ ላይ እንደ ጀርባ ተባይ ተጣብቃ አለቅሽም ያለቻትን ታሪካዊት ጠላቷን ግብጽን ባልጠበቀችው መንገድ በአቋራጭ ነቅለው ሊጥሏት አደገኛ ወጥመድ እንዳበጃጁላት ታወቀ። ለዚህ ደግሞ ዶክተር አብይ አህመድም ደከመኝ ሰለቸኝ ሳይሉ ላይታች እያሉ ነው። ኤርዶገንና ጠቅላዩ በሚገባ ተናበዋል። ምክንያቱም ጠላቷ ታሪካዊት ናትና። ሩሲያም ይህን አደገኛ አካሄድ ዛሬ አደባባይ ላይ አስጥተዋለች። ጸረ ግብጽ ጉዞውንም እሷም እንደምትደግፍ ታውቋል። አልሲሲን መሬት እስኪከዳው ያስበረገገውን ዘመቻ ጸረ ግብጽን በዝርዝር የምነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ከቀናት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳውዲው ልዑል ምክትል ጠቅላይ ሚኒስትርና የመከላከያ ሚኒስትር መሐመድ ቢን ሳልማን ቢን አብዱላዚዝ ጋር በስልክ መነጋገራቸው የሚታወስ ነው። በቀጭኗ የነፋስ ሞገድ ደንደን ያሉ ሐሳቦችን አንስተው እንደተወያዩ የሚጠቁሙ ነገሮች ሲነሱ ቆይተዋል። ታዲያ የግምት ተንሸራሽሮ ሳያበቃ ሞተሩም ሳይቀዘቅዝ ሌላ ጥሩ አመላካች ዜና ከወደ አንካራ ተሰምቷል። እሱም አሸባሪ ጠሉ የኢትዮጵያ የቁርጥ ቀን ደራሹ ፕሬዝዳንት ረጂብ ጣይብ ኤርዶገንም ሳይውሉ ሳያድሩ የአቡዳቢ አልጋወራሹን ልዑል መሐመድ ቢን ዛይድን በቀጭኗ የስልክ ሞገድ ማውራታቸውን የሩሲያ አንድ የዜና ወኪል አሳውቋል። ከዚህ ቀደም እኛም በስሱ ያነሳ ነው ዶክተር አብይ አህመድና አልጋወራሹ ጋር በምን ጉዳይ ሊያወሩ ይችላሉ በሚል ነግረናችሁ ነበር። ሁለቱ ሰዎች አሁን ላይ ሳውዲ አረቢያ የሚገኙ ወገኖቻችን ሪያድ ያደረገችው ያለችው የሰብአዊ መብት ጥሰት ተነጋግረው ይሆን አልጋ ወራሹ የደወሉት? ኢትዮጵያ ከቱርክ ጋር የጀመረችውን አዲስ ስምምነት ጋር የተያያዘ ይሆን? ትውልደ ኢትዮጵያዊው ሼክ መሐመድ አልሐሙዲ ጉዳይ ጠይቋቸው ይሆን የሚሉት ወሳኝ ጥያቄዎች አቃጭለዋል። ታዲያ አሁን ኤርዶገንም አልጋ ወራሹን ማውራታቸው ሲሰማ የሩሲያ ሚዲያዎችም ግንኙነቱ ቀላል እንዳልሆነ፣ እንዲያውም ይህ ግንኙነት በተጠና መልኩ የተደረገ እንደሆነ ፍንጮችን ሰጥተዋል። እሱም ታሪካዊ ጠላታችን የሆነችው ግብጽ በአረብ ሊግ ያላትን የበላይነት በመጠቀም የያዘችውን እንቅስቃሴ እድሜ የሚያሳጥር መሆኑን የዘርፉ ተንታኞች ተናግረዋል፣ ብዙ ብለውለታል። በነገራችን ላይ ሳውዲ አረቢያ ቱጃሩን ኢትዮጵያዊ ሼክ አልሐሙዲን ሲታሰሩ የግብጽ ሚዲያ ዜናውን ሲዘግቡት የሀገሪቱ ሰባ የመንግስት ልማት ድርጅት የገዙና ትልቅ የሚሮክ ወርቅ ኩባንያ ባለቤትን ማሰር የሀገርን ኢኮኖሚ ማሽመድመድ መሆኑን አውቀውት የዘየዱት ብልሃት ነበር። ታዲያ አሁን ላይ ኤርዶገን ይህንንም ጉዳይ በመሃል ገብተው ሊፈቱት እንደሚችሉ ከፍተኛ ፍንጮችን ሰጥተዋል። በተለይ ጠቅላይ ሚኒስትር አብይ አህመድ ላለፉት 20ና 15 ቀናት ያደረጓቸው የውጭ ጉዞና የስልክ ግንኙነቶችን ስናይ ነገሩን ውሃ እንዲያነሳ ያደርገዋል። ምክንያቱም ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀኑባቸውና አሁንም እያቀኑባቸው የሚገኙት ሀገራትን በብዛት እስልምና እምነትን በስፋት የሚታዩባቸው ናቸው። ይህ ደግሞ ግብጽ የአረብ ሊግን እንደ መሳሪያ በመጠቀም የጀመረችውን ጸረ ኢትዮጵያ አቋም የሚያመክን ነው። ለዚህ ደግሞ የዞኑን ድርሻ ይዘው ጨዋታውን እያቀጣጠሉት የሚገኙት አንካራ ላይ ቁጭ ያሉት የቱርኩ ኤርዶገን ናቸው። ለምን ካልን ቱርክ ከግብጽ ጋር አይጥና ድመት በመሆኗ ይህን አጋጣሚ ተጠቅመው በእስልምናው ዓለም ያለውን የበላይነት ተረክበው ወደማትመለስበት ውድቀት ለመወርወር ካላቸው ከፍተኛ ፍላጎት የሚመነጭ ነው። ኢትዮጵያም የውጭ ግንኙነቷን ስናይ አሁን ላይ ከሩሲያና ቻይና ጋር የሚደረጉ ግንኙነቶች አሜሪካና ምዕራባውያኑን መቋቋም የሚያስችላት ሲሆን ከቱርክ ጋር የሚደረገው ግን በአይነቱ ለየት ያለና በአንድ ድንጋይ ሁለት ወፍ የሚባል ግንኙነት ነው። ከቱርክ ጋር የሚደረጉ ስምምነት ግብጽን መፈናፈኛ የሚያሳጣ እንደሆነ ታምኖበት የተደረገ ለየት ያለ ግንኙነት መሆኑ ግልጽ ነው። አንድ የሩሲያ ጣቢያ በቱርክና በተባበሩት አረብ ኤምሬትሶች መካከል የዲፕሎማሲ መቀራረብ ምልክቶችና ምክንያቶቻቸውን የሚገልጽ ዘገባ ዛሬ አሳትሟል። ጣቢያው እንደተናገረው ፕሬዝዳንት ረጂብ ጣይብ ኤርዶገንና የአቡዳቢው አልጋወራሽ ልዑል መሐመድ ቢን ዛይድን ያገናኙት የስልክ ውይይቶች የሁለትዮሽ ግንኙነቶቻቸውን እድገትና በርካታ ዓለም አቀፍ ጉዳዮችን የተመለከቱ መሆናቸውን የዚህን ውህደት ተስፋ የሚያንጸባርቁ በጣም ጉልህ ምልክቶች ናቸው ብሏል። የፖለቲካ ተንታኞችን በዚህ ረገድ ብዙ ወገኖች በአንካራና በአቡዳቢ መካከል ያለው ግጭት እንዲባባስ ቤንዚን እንደሚረጩ ያምናሉ። ነገር ግን ኢኮኖሚያዊ ፍላጎቶች ሁለቱ ሀገራት ልዩነቶቻቸውን ችላ እንዲሉ አነሳስቷቸዋል። በቱርኩ ፕሬዝደንትና በአቡዳቢው አልጋወራሽ መካከል በተደረገ
ባደረገው ጥሪ ወቅትም በርካታ ክልላዊ ጉዳዮች ተነስተዋል። ከነዚህ መካከል በመካከለኛው ምስራቅ በከፍተኛ ስደተኞች ማዕበል ስጋት ላይ የወደቀው የአፍጋኒስታን ጉዳይ ይገኝበታል። ከሳምንታት በፊት ኤርዶጋን ከተባበሩት አረብ ኤምሬት ብሔራዊ ደህንነት አማካሪ ሼክ ታውን ቢን ዛይድ አል ናህያን ጋር ያደረጉት ውይይትና በኋላ የኤምሬትሱ ባለስልጣን ወደ አንካራ ያደረጉት ጉብኝት በሁለቱ አገሮች ግንኙነት ሂደት ውስጥ ትልቅ ለውጥ አሳይቷል። ከውይይቱ በኋላ የቱርክ ፕሬዝዳንት ሁለቱ ወገኖች አንድ እንዲሆኑ ያደረጉት ምክክር ፍሬያማ መሆኑን ያወጁ ሲሆን ይህም በቅርቡ በእሱና በሼክ መሐመድ ቢን ዛይድ መሐመድ ቀጥተኛ ስብሰባ ሊኖር እንደሚችል አመላክቷል። እንደ አውሮፓውያኑ በ2020 የአረብ ፕሬስ የሶሪያን ኢኮኖሚ ለማነቃቃት የተባበሩት አረብ ኤምሬት የበሽር አልአሳድን አገዛዝ ዋና አጋር ከሆነችው ከሩሲያ ጋር መወገኗን የሚጠቁሙ ሪፖርቶችም አሰራጭቷል። ግብጽ እንደ መሳሪያ የምትጠቀምበት የአረብ ሊግን አስመልክቶ ጌታቸው ወለዩ ባሰፈረው አንድ ጽሑፍ ስላለው እውነታ በሚገባ ይገልጻል። እንደሚታወቀው የአረብ አገሮች ሊግ ዓላማው እንደ ሰሜኑ አትላንቲክ ቃል ኪዳን አገሮች የጋራ ጥምረት ወይንም ስምምነት እንደሆነው ኔቶ ማለት ነው፣ በመደበኛ መጠሪያው የምስራቅ ሶሻሊስት አገሮች ህብረት እንደነበረውና የወዳጅነት ትብብር ወይንም የጋራ መደጋገፍ ድርጅት በአጭር አገላለጽ የዋርሶ ስምምነት ድርጅት ዘ ዋርሶ ትሪቲ ኦርጋናይዜሽን በሚል ይታወቃል። ቀዳማዊ ተልእኮውና ተግባሩም በአረቡ ዓለም ወይንም በቀጠናው ፖለቲካ፣ ምጣኔ ሀብታዊ፣ ባህላዊና ማህበራዊ ጉዳዮችን ማጠናከር የሚል ሆነ። በተለይም ምጣኔ ሀብት ትስስር ማጠናከር፣ ግጭቶችንና ውዝግቦችን ለመፍታት በወታደራዊ ጉዳዮች መተባበርና ፖለቲካዊ ዓላማዎችን ለማሳካት ትብብር ማድረግ የሚሉ ጉዳዮችን አካተተ። የዋርሶ ስምምነት በቀድሞዋ ሶቪየት ህብረትና በሰባት የምስራቅ አውሮፓ ብሎክ አሊያም ሶሻሊስት ርዕዮተ ዓለም አገሮች በፖላንድ መዲና ዋርሶ በቀዝቃዛው ጦርነት ወቅት የተፈረመ የጋራ ወታደራዊ መካከል ስምምነት ነበር። ምንም እንኳን ከጊዜ በኋላ የአረብ አገሮች ያልሆኑ የኢትዮጵያ ጎረቤት አገሮችንም ጭምር ለዓላማው ማስፈጸሚያ በአባልነት ያስገባው ይኸው የአረብ አገሮች ሊግ በስሩም በምጻረ ቃሉ የአረብ ገንዘብ ፈንድ አሊያም በእንግሊዘኛው ዘ አረብ ሞኒተሪ ፈንድ የአረብ ፈንድ ለምጣኔ ሀብታዊና ማህበራዊ ልማት በሚልም በእንግሊዘኛው አረብ ፈንድ ፎር ኢኮኖሚክ ኤንድ ሶሻል ዴቨሎፕመንት የሚል ይታወቃል። የአረብ ምጣኔ ሀብታዊ ልማት ባንክም አለ። አረብ ኢኮኖሚክ ዴቨሎፕመንት ባንክና የአረብ አገር አገልግሎቶች ድርጅት አቅፏል። ሁሉም አባል አገራቱ ደግሞ የእስላማዊ ትብብር ድርጅት አሊያም በእንግሊዘኛው ኦርጋናይዜሽን ፎር ኢስላሚክ ኮርፖሬሽን አባላት ናቸው። የአረብ ሊግ በየአምስት ዓመቱ የሚመረጥ ዋና ጸሐፊ ያለው ሲሆን ሊጉን ከሳውዲ አረቢያ ጋር በመፎካከር በማጦዝ የምትታወቀው ግብጽ ነች። ለአብነት ያህል ቀደም ሲል በተባበሩት መንግስታት የግብጽ አረብ ሪፐብሊኩ ቋሚ መልእክተኛ የነበሩት እንደ አውሮፓውያኑ ቀመር ከ2004 እስከ 2011 በግብጽ ውጭ ጉዳይ ሚኒስቴር ያገለገሉት በግብጽ የታወቁት ፖለቲከኛና ዲፕሎማት አህመድ አቡል ጌይት ከግብጽ የውጭ ጉዳይ ሚኒስቴር ከለቀቁ በኋላ በተደጋጋሚ የአረብ ሊግ ዋና ጸሐፊ ሆኖ በመመረጥም በመስራት ላይ ይገኛሉ። አህመድ አቡል ጌይት ደግሞ በግብጽ የውጭ ጉዳይ ሚኒስቴር በነበሩበት ዘመን በኢትዮጵያ 2002 ዓ.ም ለኢትዮጵያ የገንዘብ ድጋፍ ሊሰጡ ይችላሉ ለተባሉ አገሮች ሁሉ ለኢትዮጵያ ማናቸውንም የገንዘብ ድጋፍ አትስጡ ብለው የትዕዛዝ ያህል ደብዳቤ ጻፉ። በኢትዮጵያ ጥላቻ የተለከፉ የግብጽ ዲፕሎማትና ፖለቲከኛ ናቸው። ውድ ኢትዮጵያውያን፣ ግብጽ የአረብ ሊግን ተጠቅማ የምታደርገውን የክፋት ጸረ ኢትዮጵያ ልማትና ጸረ ኢትዮጵያ አቋም እስከምን ድረስ እንደሆነ ተመልከቱት። ግብጽ ደግሞ እንኳን የአረብ ሊግን አንድ የምታውቀው አነስ ያለ አረባዊ ተቋም በኢትዮጵያ ከውሃ ጋር በተያያዘ ከአባይ ተፋሰስ ጋር ተያይዞ ለሚካሄደው ልማት ድጋፍ ሊያደርግ ቢነሳ እግር በእግር ተከታትላ እገዛውን የምታስተጓጉል ምቀኛ ሀገር ነች። ይህች ናት እንግዲህ ታሪካዊት ጠላት ሀገራችን። ግብጽ የአረብ አገሮችን ሊግ እንደ ኪስ ገንዘብ የመመንዘሯ ያህል ዓለም ባንክንም ባለሙያዎቿን አስርጋ አስገብታለች። በሌላ በኩል የአረብ አገሮችን እያጦዘች የፈረደባት ኢትዮጵያ ለታሳድማለች። ወቅታዊ ሁኔታን ብንመለከት እንኳን እንደ አውሮፓውያኑ አቆጣጠር ከ2016 አንስቶ ተቀራራቢነት አላቸው የሚባሉት ባህሬን፣ ግብጽ፣ ዮርዳኖስ አሊያም ጆርዳን፣ ኢራቅ፣ ኩዌት፣ ሊባኖስ፣ ሊቢያ፣ ማልዲቭስ፣ ኦማን፣ ኳታር፣ የተባበሩት አረብ ኤምሬትሶችና የመንን በመወከል በዓለም ባንክ ኦልተርኔት ኤክስኪቲቭ ዳይሬክተር የሆኑት የምጣኔ ሀብት ባለሙያ ግብጻዊው ራግዌል ኤል ኢትሬባ ናቸው። በተለይ ግብጻዊው ራግዌል ኤል የቅርብ ክትትል የሚደረግላቸው አገሮች ማለትም ከማልዲቪስ በስተቀር ራስዋን ግብጽን ጨምሮ ባህሬን፣ ዮርዳኖስ፣ ኢራቅ፣ ኩዌት፣ ሊባኖስ፣ ሊቢያ፣
ኦማን የተባበሩት አረብ ኤሚሬትስና የመንን አገሮች በሙሉ የአረብ ሊግ አገሮች እንዲሆኑ ሲታሰብና በአሁኑ ጊዜ የአረብ ሊግ ዋና ጻፊ ሆኖ በመስራት ላይ የሚገኙት ደግሞ ግብጻዊው አህመድ ቡልጌት ከመሆናቸው አኳያ ግብጽ የአረብ ሊጎችን ያሳደመች ኢትዮጵያን በተለያዩ መስኮች ድጋፍ እንዳታገኝ ምን ያህል የተደራጀ መንገድ የተከተለች እንደሆነ ለመረዳት ይቻላል። እነሆ የአረብ ሊግ በሰሜን አፍሪካ በአረቢያ ልሳነ ምድርና በአፍሪካ ቀንድ አሊያም ምስራቅ አፍሪካ የሚገኙት 22 አገሮች ጥምረት ነው። ሁሉም የአረብ አገሮች በጋራ 13.15 ሚሊዮን ካሬ ኪሎ ሜትር የሚሸፍን ቆዳ ስፋት አላቸው። ይህም የዓለማችንን ሰዎች የሚኖሩባቸውን 8.7 በመቶ ቆዳ ስፋት አካባቢን ያካልላል። ከ440 ሚሊዮን የሚበልጥ ህዝብ የዓለምን 5.6 በመቶ ህዝብ ቁጥር ይሸፍናሉ። እናም አሁን ኤርዶጋን ልቧ በትቢት ያበጠውን ግብጽን ከዚህ በነዳጅ ሀብት ከተንበሸበሸው ግዙፉ ሊግ ነቅለው ሊወረውሯት ተያይዘዋል። በዚህ ደግሞ የመጀመሪያዋ ተጠቃሚ ለምዕተ ዓመታት ሀብቷን ብሎም ታሪኳን በፈርዖኖች ስትበዘበዝ የቆየችው ሀገራችን ኢትዮጵያ መሆኗ ግልጽ ነው። መጨረሻውን ግን ያሳምርልን አልን። አንድ አፍታዎችንን ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፎች ስራ ይሰውርልን። በደና ቆዩን። ጤና ይስጥልኝ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ